ካለፉት ዓመታት በላቀ ደረጃ እያንዳንዱን የህብረተሰብ ክፍል ባሳተፈ መልኩ የአካባቢ ጥበቃና የአየር ንብረት ለውጥን ለመከላከል የሚያስችሉ ስራዎች በስፋት እየተከናወኑ ይገኛሉ። በተለይም በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት 4 ቢሊዮን የዛፍ ችግኝ ለመትከል የአረንጓዴ ልማት መርሃ ግብርን ተግባራዊ ለማድረግ በመላው ሀገሪቱ ከፍተኛ ንቅናቄ ተፈጥሯል። የዚህ ሀገር አቀፍ እንቅስቃሴም ፋይዳው የጎላ እንደሆነ ታምኖበታል። ሀገርንና ትውልድን ከችግር የማዳን እልም ያደረገ ነው። አሪፍ ነው። ለአየር ሁኔታውም ብዙ ጥቅም ይኖረዋል ማለት ነው። ለሀገርም ለሙሉ ዓለም የሚጠቅም ይመስለኛል። አረንጓዴ ኢትዮጵያን እናርጋ ስንል በጣም ብዙ ስሜት አለው። ጤንነት ነው የሚሰማኝ። አረንጓዴ ማለት ውሃ ማለት ነው፣ አየር ማለት ነው። ለሀገራችን ብቻ ሳይሆን ለዓለም ራሱ ለአየር ለውጥ ላይ የሚያደርገው ለውጥ ቀላል አይሆንም። ዓለማችን ከመቼውም ጊዜ በላይ እየሞቀች ነው። እንደ ዓለም ሜትሮሎጂ ድርጅት ከሆነ በዓለም ዙሪያ ኢንዱስትሪ ከመስፋፋቱ በፊት ከነበረው የአየር ጠባይ ጋር ሲነጻጸር በአሁኑ ሰዓት የዓለማችን ሙቀት በእጅጉ ጨምሯል። በዚህ አካሄድም ከሁለት ዓመት በኋላ የዓለም ሙቀት ከ3 እስከ 5 ዲግሪ ሴልሲየስ ሊጨምር ይችላል። ተመራማሪዎች እንደሚሉት አንድ ግለሰብ የአኗኗር ዘይቤውን በመቀየር እየደረሰ ያለውንና ወደፊት ከሚደርሰው ጥፋት እኛንም ሆነ ውብ የሆነችውን ምድራችንን ለመታደግ ችግኝ መትከል አማራጭ የሌለው ቀዳሚ ተግባር ነው። ይህንንም እንደ ሀገር የተያዘውን ዘመቻ መነሻ በማድረግ የፌዴራል ማረሚያ ቤቶች አስተዳደር፣ የፌዴራል ጠቅላይ አቃቢ ሕግ እንዲሁም ሌሎች የግል ድርጅቶች ከሕግ ታራሚዎች ጋር በጋራ ባደረጉት የችግኝ ተከላ መርሃ ግብር ማረጋገጥ ችለዋል። ይሄም ትልቅ ትርጉም እንዳዘለም ተነስቷል። እዚህ ቦታ ላይ ብቻ አሁን 3ኛ ጊዜ መትከላችን ነው። ከተለያዩ የህብረተሰብ አካላት ጋር በጋራ ሆነን ነው እየተከልን ያለ ነው። ታራሚዎቻችን በሙሉ አሻራቸውን አኑረዋል። አባሎቻችን እንደዛ በዚህ ተግባር ላይ ተሰማርተዋል። በመትከላችን አንድነት ነው የሚያሳየው፣ አንድነትና ፍቅር ነው የሚያሳየው እና በጣም ደስ ብሎኛል። አንደኛ አንድነት በቃ ከታራሚዎችና ከነዚህ እንደምታቸው አንድ ለሆነ በመትከላችን በጣም ደስ ብሎኛል። የህግ ታራሚዎች ከምንም በላይ ደግሞ ሴቶች፣ በሌላ በኩል ደግሞ የንግዱ ማህበረሰብ ከሌላ ድርጅት የሞተውጣጡ እንደው በጋራ ተቀናጅተን ይህን በአንድ በኩል ችግኝ ፕሮግራሙን ላይ መሳተፍና አሻራችንን ለማኖር፣ በሌላ በኩል ደግሞ ውጭ ያለው ህብረተሰብ በተለይ ታራሚዎችን የሚያበረታታበት ከጎናችሁ ነን አይዟችሁ እንድሉ ከድርጅቴ ሰራተኞች ጋር ከጓደኞቼ ከልጆቼ ጋር ነው። መንግስት የፈጠረልንን ኢትዮጵያን አረንጓዴ እናርጋት የሚለውን አላማ ይዘን የመጣ ነው። ከሁሉ በላይ ያስደሰተን ደግሞ ከታራሚ ሴቶች እህቶቻችን ጋር አብረን በመስራታችን ነው። ይሄ ለነሱም ለእኛም ትልቅ ስሜት አለው። ከዚህ በፊት የሆነውን ትተው እንደ ዛሬው እንደ አዲሱ ችግኝ እንደ አዲስ መኖር የሚችሉበት እንደ አዲስ ራሳቸውን የሚያድሱበት ቀን ነው ለነሱ። ጀመር መንግስት ማለት ህዝብ ነው ማለት ነው። ስለዚህ የእያንዳንዳችን ኃላፊነት አለብን። ሁላችንም ባገኘነው አጋጣሚ ልንተክል ልንከባከብ ግድ ይለናል ማለት ነው። መንከባከብ፣ ውሃ ማጠጣት፣ የወደቀችዋን በማንሳት ምክንያቱም አንድ ማስታወታት ቦታ እቺ ናት። የህግ ታራሚ ነው፣ ኃላፊነት የለብኝም ልል ይችላል። ግን ከማንኛውም ሰው በላይ እየሰራ ነው ያለው ታራሚው ራሱ ዘንድ። ታራሚው የህግ ገደብ የተጣለበት ሰው ለአገር ልማት እንደዚህ ሰራ፣ እኛ ደግሞ ነጻነት ያለንና የምንንቀሳቀስ ሰዎች እንዴት ነው ኃላፊነታችን የማንወጣው? እኔ ህዝቡ ጋር ችግር አለ ብዬ አልገምት፣ ሰራተኛውም ጋር ችግር የለ። የእኛ የማስተባበርና ኮሚትመንት ጉዳይ ነው የሚሆነው። መትከል ብቻ አይደለም ይሄ ጸድቆ አገራችንም አፍሪካንም ዓለምንም ሊቀይር የሚችል አረንጓዴ ልማት ስራ ነው እና ትልቅ ኃላፊነት አለብን። በነገራችን ላይ እዚህ ተክለን ብቻ የምንሄድበት አይደለም፣ እየመጣን የምንንከባከብበት ሁኔታ የሚኖርበት ስላለ እያንዳንዳችን ኃላፊነት እንወስዳለን። እኛም ደግሞ ባለሀብቶች፣ ቢዝነስ ኦነርስ ደግሞ የተከልነውን ዛፍ መትከል ብቻ ሳይሆን ወደፊት ደግሞ እንደዚሁ እንክብካቤውን እያንዳንዳችን ኃላፊነት ወስደን ከኛ ራሳችን ጀምረን እኔም ራሴ ለመመራው ድርጅት ኃላፊነት ወስጄ ዛፎቹን ለመንከባከብም በዚሁ አጋጣሚ ቃል ገባለሁ። ተከልናቸው ችግኞች የመንግስት ብቻ ኃላፊነት የለባቸው፣ የሁላችንም ነው። እኔ ዛሬ ችግኝ ተከልኩኝ፣ ነገ ማልከታተለው ከሆነ አያድግም። ልጆችን እንዴት ነው የምታሳድገው? ትወልዳቸዋለህ፣ አጥላቸውም። ይህንንም ኤግዛክትሊ እንደዛ አድርገን ነው መጠቀም ያለብን።
ችግኝ ተክሎ እንክብካቤ ካልተደረገለት እንደሚደርቀው ሁሉ አንድነታችንን፣ ሰላማችንንና ፍቅራችንንም እንደዚሁ መንከባከብና መጠበቅ ካልቻልን የሚፈለገውን ነገር ማምጣት እንደማይቻል በመገንዘብ ሁሉም ዜጋ የሚጠበቅበትን ኃላፊነት መወጣት ይገባልም ብለዋል።